አሁን አንዳንድ ድሩ ድሩ ነው አሁን ቀርቷል ሽንት ጨርቅ ምናምን ሳይወለድ አይደል ልጅም ይቆረጣው ሶስ ማዘን ሶስ ማዘን ሶስ ማዘን ምድር አንሶላ አይደል እንዴ ባንሶላ ያደገና ያላደገ አሁን መርፌ ወጊ ነው የሚለየው በዳይፐር ያደገ ምናምን ልዩነት አለው ጥቁር ይላል አንሶላው አቃጥሎት ማለት ነው እግዚአብሔር ተመስገን ልጅቷ እየመጣች አረ ቡና ጣሉ 1 ኪሎ ጣሉ 2 ኪሎ ጣሉ ስለዚህ በየቀኑ እነቴን እንመላችሁ ጣራትና ከዛሬ ጀምሮ አላት የሰራይ ጌታ እግዚአብሔር እንዲልሻል እየቆላሽ ጠጪ አንዳንድ ሞኘው ወይ እጮኛ አይደለችም ግን ይሸኛል ዙ ቆሎ ይዳል 40 ቁጥር የነበረው ጫማ በመሄድ ብዛት 46 ሆነ ይረዝማል ኢላስቲቲቲ ይባላል በኬሚስትሪ ይረዝማል ጫማው እንዴ ከዛስ ሲሸኝ ሲመልስ ሻይ ሲጠጣ ሲያፈላ ምን ሲል ልክ የሆነ ሰው ሲያገባበት ምን ይላል ወይኔ አቃት ነበርኩ ይላል ከተቆረጠ በኋላ ይባንናል ባለ ነው የሞኝ መንፈስ ነው አረኩ እየቆላሽ ጠጪ ይልሻል ጌታ አላት ከዛስ ልጅቷ እየቆላች መጠጣት ጀመረች እዚህ ኮልፈነች አስተውሳለሁ እየቆላች እየወቀጠች ከዛ የወሩን ዘጉላት አንድ አንድ ኪሎ ነው ብቻዋን ነች ወር ሙሉ የቡና ወጪ ተዘጋ ያሰሙን ያለ ቀረ ያንተ አምስት ወር ከዛ አይቀርም መጣል ተወመረረችው መጣ ተኩልዬ ቡናው ቀራለች ራንችልምኛ የተለያየ ፍጥረቶች ነን ወንድ ከሴት ሴት ከወንድ የሚበልጥበት አትሞስፌር አይደለም ያለው ይሄ ፑልፒትና ይሄን ማይክ ማወዳደር አይቻልም ኔቸራቸው የተለያየ ነው ስራቸው የተለያየ ሴቶች ለምሳሌ ጡት አላቸው እኛ ምን የለንም ጡት የለንም ሴቶች ማህፀን አላቸው እኛ ማህፀን የለንም ሆድ ብቻ ነው ያለን አሁን ማህፀን የሌለ ሰውዬና ማህፀን ያለ ሴት እንዴት ይወዳደራል? ፋንክሽናችን ልዩ ልዩ ነው። እንግሊሽ ላንጉዌጅ ሁለት ነው ማለት ቻርች ሁሉ ግዜ እሄ ታቃለች 275 ምናምን ያን ይገዛውትና መንፈስ ቅዱስ ይመጣባቸው አንዳንድ ሰዎች ሮባ ገለበር ቆያ ያረጋል ግን ሲነሱ ብልጥ አይሆኑ ሲነሱ ዋይዝ አይሆኑ ዘሴም ናቸው ረበራ እና የሚሰጡት እንትን የሚሰብሩት 200 ምናምን ነው እና አንዳንድ ቀን ምን ይላሉ ረበራ ሲሉ 250 ይዘሻል ማለት ጀመርኩ ባጭቃ ከነገር ተበደራለ ማለት ነው። ያ ወጣ ጭንቀት ይል ስለፋቅለ ሰጠኝ ምን ጀመርሷል? ፓግሌ ሰጠኝ ቆይ። ስለፋቅለ ሰጠኝ ማሰብሷል ፓግሌ አስልካ የለቁራቱ ቀይ። ዳዊትም አንድ ቀን በዚህ ሰው ይጣ ተውብቼ ሳልሞት አልቀርም ብሎ ፈራ። ቆረለ እንኳን ጣ ሰው ይሞት። ሌላ ማርኛ የእግዚአብሔርን ክብር ማያ መንገዱ እምነት ይባላል። ጮክ ብላችሁ አሜን በሉ። ዝም ብለ ክብርና ሳይን ክብርና ሳይን ክብርና ሳይን ስለአልክ ቫይብሬሽን ላይ ስለሆንክ ሳይሆን እምነት የሚባለው አያ እምነት የሚባለው ጉዳይ አንተ ውስጥ መንቀሳቀስ ሲጀምር ክብር ማየት ይጀምራል። የመብራት ዓላማ መብራት አይደለም ማሳየት ነው። የመብራት ዓላማ መብራት ሆነ ኢት ኢዝ ክሪስማስ ላይት ክሪስማስ ላይት ብቻ ነው የመብራት እንጂ ይሄ ያሳያል አሜን ነው። ስለዚህ ጥበብ ማለት የት ነው የምትቀመጠው ምንድነው የምትኖረው ምንድነው የምትሰራው ብላ የምታሳይ የእግዚአብሔር ብርሃን ነች። ኃይሉ ታላቅነት ካንተ አይደለም ስፖርት ስለሰራ አይደለም። እኔ በእናታችሁ ይውላችሁ የሆነ ትላንትና ነው የሆነ ከባድ እንግሊዘኛ ነበርኩ ገባኝ እንግሊዘኛው ቀጭኔ ረጅም ነች ቺታ ፋስት ነው ዝሆን ግዙፍ ነው ጦጣ ዋይዝ ነች ወይም ነቀበሮ ምናምን ዋይዝ ናቸው ንጉሱ ግን አንበሳ ነው። በቁመት አይደለም በግዝፈት አይደለም በፍጥነትም አይደለም በፌስ አንበሳ ረጅም አይደለም ፈጣን አይደለም ዋይዝም አይደለም። አንበሳ አራት ሰዓት ብቻ ነው የሚያድነው አራት ሰዓት ነው ስራ ላይ ቀሪው ይተኛል። ዝሆን 24 ሰዓት ይሰራል ሳር ይበላል። አንበሳ አራት ሰዓት ሰርቶ ስጋ ይበላል። በነገር ሁሉ ይገለጥ አይደል ማለት የሚገለጥ ነው ማደግ በሁሉ ነገር ሰው ያየዋል። በኮሙኒኬሽን ማደግ እግዚአብሔር ያሳድገናል በአኗኗር ያሳድጋል በሁሉ አቅጣጫ እንጂ በጸሎት ብቻ ያሳድግም። አንዳንድ ሰው ሲጸልይ ረጅም ነው ሲሳደብም ረጅም ነው
እንደዚህ አይነት ሸፋፋ አድገት የለውም መንፈስ ቅዱስ ያሳድግ በሁለንተናይ ነው ጥበብ ይሰጣችኋል ይባርካችኋል ልትጥጥጥ አንድ አንድ ሰው ደግሞ አይታገሳችሁም ሲያወራ ራሱ ልታስረዱት ብላችሁ አስረድቷችሁ ይሄዳል ፓስተርዬ መከረኝ ይሉኛል ከዛ መከረውኝ ይሄዳል እንዶ በእናታችሁ እነተን ነው ብላችሁ አትምከሩ ሰው ጸልይልኝ ይሉኝና ትንሽ ከጸልይኩላችሁ ራሳቸው ራምፓ ታላ ራዳ ባሳ ታብል ጸልዩልኝ ይደል እግዚኦ ማር እኔ አልጠየቅኳችሁ ጸልዩልኝ አለ ባይብል ኩርዚ ካራቆል ገነ ተማርኩኛዳ ልመረቆል ስመረቅ ኮትልኝ ይሉኝ ኮትልና እኔ በጣም በላይፋችን ነው ኮት አይታሰብ ሰደርያ አይታሰብ ከዛ የመመረቂያ ነው ኮት መግዛት አለ ምን አባት ይላል ከዛ ያለኝ እድል ያኔ እንደው እንደሁን ቆ ልብስ ልኳልኩ የቻለ በክናፋሱ ምናምን በለት ገዛ ከዛ ተግባር ድጋ ሄድኩ አታለ ቀን ከሄድክ ፓስተር ብሎ ይሰማዋለ እንዳትታይ ተግባር የሆነ ጥጓ ላይ ቆምኩ መጀመሪያ የሚዘዋወሩትን ኮቶች ዊንዶ ሾ አየው የሚመጥነኝ ሴት ና መጣ ከዛ ለካው ካኪ ነው የሚመስለው ኮቱ ትዝ ይለኛል ገዛው በ15 ብር ወደ ቤት ወደ ከብት በመብራት እንዲሰራካል ግብጡ ስር በሲጋራ ተለሰው የእግዚአብሔር ቸርነት ግን ግብጡ ስር አረገለ ደረቱ ላይ ነው ስፈዘረ ይነበ ከዛ በማግስቱ ፖቴንሻል ካርዴ ግብጡ ስር ነው ማን ያንተ ካርዴ እና መልካል እጅ ወደ ላይ ሲባል ቀን እጅ ብቻ ምንም የለም እንድንበዘን ከሰማይ በታች የተሰጠ ሌላ ስም የለ እኔ ቸርቼ ያስተማርኩ ነው ስለመዳንና አንድ ነገር ደግርኳችሁ ይወለ የፈለገ 100 100 ላም ቢኖር ሚሊየን ላም ቢኖር እንቁላል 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 ብትል ከ100 ላም እንቁላል የለም መዳንን ከማይገኝበት ቦታ መጠበቅ አይቻል ሰው በስራው ሊጸድቅ ሊድን ከባድ ነው የተናፍጭ ቅንጣት ይላል እችን ለካ አሁንኛ እምነት አለን ምናምን ይላልና የኔ እምነት ከሰናፍጭ በታትች እንደሆነ ይታቃላችሁ አሁን በዚህ ሰዓት እንኳን ምን እንቀሳቀስበት እምነት አንደር ሰናፍጭ ነች ለሙጥፊት የተመታዩ ፈካበልና አውራ አሁን ፈካብላችሁ አውራ አዎ የጥሪ ካርድ ይዛል እንዳይለይ ተብላል ተለይቷል ወደ ቤት ትሄዳል አለቀ እንደ ምድሩ ዘበኛ እንኳን ተለማምጠን እንትናን ጥሩልኝ አይባልም ሙሽራውን ጥሩልኝ እኔ እኮ የሙሽራው አገስት ነኝ ማለት አይቻልም ሚካኤል ገብርኤል ቃል ዳያቁልን በቁርቁ ወደ ቤት የሆነ ውሾች የሆነች ዳኪ ሊይዙ ሲዋኙ ልክ ሲደርሱባት ትጠፋለች ከዛ ከኋላ ደግሞ ብቅ ትላለች እንደገና እንዲነኛልኩ በላው ሲለኝ ይለው